የትግራይ ጠቅላይ ቤተ ክነት አቋቁመናል ያሉት ሊቃነ ጳጳሳት በቅርቡ አስር ጲስቆጶሳት እንደሚሾሙ እየገለጹ ነው ሌላኛው የቅዱስ ቤተ ክርስቲያን ችግር የሆነው እናም በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት የራሳችንን ቤተ ክነት አቋቁመናል የሚሉት እነ አባ መርሃ ክርስቶስ በዛሬው ዕለት በሰጡት ጋዜጣዊ መግለጫ በቅርቡ አስር ጲስቆጶሳትን እንሾማለን በማለት መግለጫቸውን ለድምፂ ውያኔ የተባለና በትግራይ ክልል መቀመጫውን ያደረገ የሚዲያ ተቋም ገልጸዋል በቅርቡ አስር ኢጲስቆጶሳትን በሀገር ውስጥና በውጭ እንደሚሾሙም የተናገሩት ሊቃነ ጳጳሳቱ ተሿሚዎች በቅርብ ጊዜ ውስጥም ወደ ስራ ይገባሉ ሲሉ ገልጸዋል ከህገ ቤተ ክርስቲያን ውጭ እየተንቀሳቀሱ የሚገኙት በትግራይ የሚገኙ ሊቃነ ጳጳሳት መስርተዋል ያሉትን ቤተ ክነት ካቋቋሙበት ጊዜ ጀምሮም ስለ ኢጲስቆጶሳት ሹመት ጉዳይ ያሉት ነገር ባይኖርም በአሁኑ ወቅት ቤተ ክርስቲያን ያለችበትን አሁን ችግር ከግምት ባላስገባ መልኩ ከቀኖና ቤተክርስቲያን ውጪ ኢጲስቆጶሳትን ለመሾም እየተንቀሳቀሱ እንደሚገኙ መግለጫው በርካታ ኦርቶዶክሳውያንን እያስቆጣም እንደሚገኝ ተገልጿል በጉደው ላይ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ጠቅላይ ጽፈት ቤትም ሆነ ቅዱስ ሲኖዶስ ጽፈት ቤትን አስተያየት ለማካተት የተደረገው ሙከራ ለመሳካቱ ተገልጿል ኢትዮጵያ በአባይ ወንዝ በህዳሴ ግድብ ዙሪያ የተጠናጠለ እርምጃ ውስዳለች በማለት የአረብ ሊግ መሪዎች ጉባኤ ሰሞኑን ያወጣው መግለጫ ሆን ተብሎ እውነታውን የመቀየር አካሄድ ነው ስትል አውግዛለች የሊጉ መግለጫ የግብፅን ጠባጫሪ አቋም የሚያንጸባረቅ መሆኑን የገለጸችው ኢትዮጵያ ፍትሐይና ምክንያት የሆነ የውሃ አጠቃቀም እንዲኖር ቁርጠኛ መሆኗን አረጋግጣለች ኢትዮጵያ ጨምራ ግብፅ በአረብ ሊግ አማካኝነት ኢትዮጵያ ላይ ተጽዕኖ ለመፍጠር መሞከሯ ቀና እንደሌላ እንደሌላት ያሳያል ብላለች የሊጉ አባል የሆኑ አፍሪካ ሀገራት ከሊጉ ውሳኔ ራሳቸውን ያገሉም እምነቷን ገልጻለች የህወሀት ሊቀመንበር ደብረ ጽዮን ገብረ ሚካኤል ድርጅታቸው በድጋሚ ህጋይ ፓርቲ ለመሆን የምዝገባ ጥያቄ እንደማያስገባ መናገራቸውን የክልሉ ዜና ምንጮች ዘግበዋል ጽዮን ፓርቲው በሌላ መንገድ እስካልፈረሰ በስተቀር ወደፊት ይቀጥላል ማለታቸው ዘገባው ጠቅሷል ህወሀት ከህጋዊ ፓርቲነት መሰረዙ እንዲቀለበስ ለምርጫ ቦርድ ያቀረበው አቤቱታ ቦርዱ ውርቅ አድርጎም ሆኖም ፓርቲው የድጋሚ ምዝገባ ጥያቄ ማቅረብ እንደሚችል ገልጿል ይህን ተከትሎ ህወሀት የክልሉ ጊዜ አስተዳደር ቦርዱ ውሳኔውን እንዲቀይር ጠይቀው ነበረ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የሀገር አቀፍ ትምህርት ምዘናና ፈተናዎች አፈጻጸምን በተመለከተ ለህዝብ ተወካዮች ምክር ቤት ባቀረቡት ሪፖርት የ2015 የፈተና ዝግጅትን በተመለከተ አብራርተዋል ለ2015 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና የ 8 ክፍል ክልላዊ ፈተና በየትምህርት አይነቱ ራሱን የቻለ ፈተና ዝግጅት ቢጋር እንዲዘጋጅ ተደርጓል ብለዋል ሚኒስትሩ የ12ኛ ክፍል ዋናና ሙከራ ፈተና በፈተና በቢጋር መሰረት ከተለኪ ባህርያት አንጻር ተገቢና አስተማማኝ ጥያቄ በጥንቃቄና ሚስጥራዊ በሆነ መልኩ በተዘጋጀ የስራ መመሪያ ክሊስት መሰረት በማጠናቀቅ ላይ እንገኛለን ሲሉ አሳውቋል ትምህርት ሚኒስትሩ ከቀናት በፊት የ12ኛ ክፍል ማጠናቀቂያ ፈተና ከሐምሌ 19 እስከ ሐምሌ 30 2015 ዓ ም ድረስ በመንግስት ዩኒቨርሲቲዎች እንደሚሰጥ ማሳወቁ ይታወሳል የኤርትራው ፕሬዚዳንት ሳያስ አፈወርቂ ባለፈው ሳምንት በቻይና ጉብኝት ማድረጋቸው ይታወቃል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከነገ ጀምሮ በቻይና ጉብኝት ያደርጋሉ ምክትል ጠቅላይ ሚኒስትሩ በቻይና የውጭ ጉዳይ ሚኒስትር ሺንጋንግ በተደረገላቸው ግብዣ ነው በቤጂንግ ጉብኝት የሚያደርጉት ብሏል ሲጂቲኤን በዘገባው የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ማኦኒንግ እንዳስታወቁት አቶ ደመቀ በቻይና ከነገ ግንቦት 16 ጀምሮ የአምስት ቀናት ቆይታ ይኖራቸዋል ቃል አቀባዩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በቤጂንግ ቆይታቸው ከማንና በየትኛው ጉዳዮች እንደሚመክሩ አልተጠቀሰም ተብሏል ዘገባው የአልአይን አማርኛ ነው ቻይና ለብሔራዊ ደህንነቴ ስጋት ነው ያለችውን የአሜሪካን የኮምፒውተር ማይክሮቺፕስ አስወገደች ቻይና በማይክሮን ኩባንያ የሚመረተው ለኮምፒውተርና ስልክ ጨምሮ ለበርካታ የኤሌክትሮኒክስ ምርቶች እንደ መረጃ ቋት እንዲሁም ኤሌክትሮኒክስ አስተላላፊ ሆኖ የሚያገለግለው ሜሞሪ ቺፕስ ከአገሯ ገበያም አግደዋለች ቻይና ይህን ያደረገችው ለብሔራዊ ደህንነት አደጋ ስለሆነ ነው ብላለች አሜሪካ የቻይናን ድርጊት በማውገዝ ውሳኔው የኢኮኖሚ አሻጥር ነው ስትል አጣጥለዋለች የቻይና ሳርበር ደህንነት መስሪያ ቤት ውድ ባስተላልፈው ውሳኔ ነው ይህ የአሜሪካ ግዙፍ ኩባንያ በሆነው ማይክሮን የሚመረተው የመረጃ መቋጠሪያ ኤሌክትሮኒክስ ማስተላለፊያ ግብአት በቻይና ገበያ ዝር እንዳይል ነው የተባለው የዓለም ምጣኔ ሀብት ቋሚና ተከታታይ የሆኑ አሜሪካና ቻይና በተለያየ ጊዜያት ተመሳሳይ የኢኮኖሚ ጦርነት ውስጥ ይገባሉ በተለይም በዚህ የአውራ ጣት ጫፍ በምታክለውና ለኤሌክትሮኒክስ ምርት ወሳኝ ግብአት በሆኖ ማይክሮ ዙሪያ ሁለቱ ሀገራት ብዙ እሰጥ አገባ ውስጥ ቆይተዋል ሁለቱ ሀገራት አንዱ የሌላውን ኩባንያ በደህንነት ስጋት ይከሳል አሜሪካ ቲክቶክ የዜጎችን መረጃም ይቀር የሚል አቤቱታ በተደጋጋሚ አሰምታለች። ይህ በአሜሪካ ግዙፍ ኩባንያ ማይክሮን የሚመረተውን ቺፕስ ቻይና ከደህንነት ጋር በተያያዘ ማገዷን ዋሽንግተን አስቆጥቷታል ሲል ቢቢሲ አማርኛም ዘግቧል። ኢጲስቆጶሳት ምርጫ የሚከናወነው ኮሚቴና አባቶች የሚመደቡበት አህገረ ስብከት ስም ዝርዝር ይፋ ሆነ የቅዱስ ሲኖዶስ መልአተ ጉባኤ የአዳዲስ ኢጲስቆጶሳት ምልመላና ምርጫ የሚያከናውነውን ሊቃነ ጳጳስ ያሉት አስመራጭ ኮሚቴ መምረጡ ተገለጸ የግንቦቱ ርክበ ካህናት ቅዱስ ሲኖዶስ መልአተ ጉባኤ ተወያይቶ ውሳኔ ካሳለፈባቸው አጀንዳዎች መካከል የአዲስ ኢጲስቆጶሳት ምርጫና ሲመት አንዱና ዋነኛው ነው በመሆኑም በጉዳዩ ዙሪያ ለሶስት ቀናት ከተወያየ በኋላ ለአሁኑ ችግር ባለባቸውና አስፈላጊ በሆኑባቸው ዘጠኝ አህጉረ ስብከት ላይ በዚህ ዓመት 2015 አዳዲስ ኢጲስቆጶሳት እንዲሾሙና በጥቅምት የቅዱስ ሲኖዶስ ምልአተ ጉባኤ የቤተ ክርስቲያንና እውነትና ቀኖና እንዲሁም መሬት ላይ ያለውን ተጨባጭ ሁኔታ መሰረት ባደረገ መልኩ እንዲሁም አባቶች በሚያስፈልጉባቸው አህጉረ ስብከቶች የአዳዲስ ሹመት ኢጲስቆጶሳት ጉዳይን የሚመለከት ውሳኔ አስተላልፏል ስለሆነም በአዲስ አመት በሚካሄደው ሲመተ ኢጲስቆጶሳት የሚሾሙ አባቶች የሚመድቡባቸው ዘጠኝ አውግረ ስብከት ስም ዝርዝር ይፋ ሆኗል አንደኛ ምስራቅ ወለጋም ሀገረ ስብከት ሁለተኛ ምስራቅ ምዕራብ ወለጋም ሀገረ ስብከት ሶስተኛ ሆሮጉድሩ ወለጋ ሀገረ ስብከት አራተኛ የቡድኖ በደሌም ሀገረ ስብከት አምስተኛ ምዕራብ አርሲ ሻሸመኔ ሀገረ ስብከት ስድስተኛ ምስራቅ አደርጌም ሀገረ ስብከት ሰባተኛ ድሬዳ ሀገረ ስምንተኛ ጌዲዮ ቡርጅና አማሮ ሀገረ ስብከት ዘጠነኛ ዳውሮ ኮንታም ሀገረ ስብከት መሆናቸው ታውቋል ከዚህ በተጨማሪ ምልአተ ጉባኤው ይህንን ጉዳይ በጥናትና በቤተ ክርስቲያን ቀኖና መሰረት የሚለይ የሚያከናውነው ሊቀጳጳስ የተካተቱበት አስመራጭ ኮሚቴ መምረጡም ተገልጿል የአስመራጭ ኮሚቴው አባላት ስም ዝርዝር ይፋ ሆኗል ብፁ አቡነ ኖክ፣ ብፁ አቡነ ሳይሮስ ብፁ አቡነ ማርቆስ ብፁ አቡነ ናትናኤል ብፁ አቡነ ፍሪያቆስ ብፁ አቡነ ኤርምያስ ብፁ አቡነ ሩፋኤል መሆናቸውን ኮሚቴው ተነግሯል አስመራጭ ኮሚቴው ጥናቱንና ምልመላውን ከቋሚ ሲኖዶስ ጋር በመናበብ የቤተ ክርስቲያኒቱን ቀኑና መሰረት በማድረግ ለመጨረሻ ጊዜ ለምልአተ ጉባኤው የሚያቀርብ ሲሆን ቅዱስ ሲኖዶስ ምልአተ ጉባኤው እንደ ስርዓቱ በመምረጥ መነኮሳትን የሚለይ ይሆናል በምልአተ ጉባኤው ተመረጡ አባቶች ስርዓተ ሲመት ሐምሌ ላይ በብፁ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቃነ ጳጳስ ዘአክሱ ወጨጌ ዘመንበረ ሃይማኖት አምብሮተ እድ እንደሚፈጸም ከቅዱስ ሲኖዶስ ጽፈት ቤት ያገኘነው መረጃም ያመላክታል